የጌዲዮ ብሔር በደቡብ ኢትዮጵያ ክልል ውስጥ ከሚገኙ ብሔር ብሔረሰቦች ውስጥ አንዱ ነው። ጌዲዮ የሚመራበት የራሱ የሆነ ባሌ የአስተዳደር ስርዓት አለው። ስርዓቱ እንደሚያዘው አባገዳው አያርስም፣ አያጭድም። አባገዳ ቢፎን ዋቆ የጌዲዮ ህዝብ የባሌ ስርዓት መሪ ናቸው። አባገዳ ባለ ስርዓቱን በበላይነት እንዲመራ ነው ስልጣን የተሰጠ። ስለዚህ አባገዳ እንደ አርስ ገዳዮ ትእዛዝ አሳልፏል። አትረስ ማረስ አይችልም። ግቢው መጽዳት አይችልም። እንጨቶቹን መቁረጥ አይችልም። ለህዝቡ መጸለይ ነው፣ መልካም ነገር እንዲሆን እግዚአብሔር በወቅት ዝናብ እንዲሰጥ፣ ምርትና ምርታማነት እንዲጨምር፣ ጦርነትና በሽታ ከህዝቦችና ከአገር እንዲወገድ አባገዳ ይጸልያል። የዛን ተረጋግቶ ተቀምጦ ነው የሚጸልየው። ስለማርስ ተረጋግቶ እንዲጸልይ፣ ተረጋግቶ እንዲበላ ምን ይደረጋል? ለአባገዳ ጉማታ ይሰጣል። በአመት ከሚገኙት ምርት መካከል የቱባ ባህል ባለቤት የሆነው ይኸው የጌዲዮ ህዝብ አዲስ ዓመቱን ጥር ወር ላይ አንድ ብሎ ይጀምራል። ይኸው አዲስ ዓመት ደራሮም ይሰኛል። ደራሮ ስናከብር አንደኛ ዓመት ወደ ዓመት መሸጋገራችንን ነው የሚገልጸው። ሁለተኛ ባለፈው ዓመት የዘራነውን ሰብስበን ወደ ጎተራ የምናስገባበትን ነው። ሶስተኛ አሁን ለቀጣይ ደግሞ ለምርት የምንዘጋጀው ዝግጅት አለ። የተኛ ብትል አሁን ለእንሰት ተከላ ማሳ ቁፈራውን እየቆፈሩ ገበሬዎች እያዘጋጁ ነው፣ ጉድጓድ እያዘጋጁ ነው። ለቡና ችግኝ ጉድጓድ እየተዘጋጀ ነው። ለቡና ጉንደላ አሁን ጉንደላው እየተካሄደ ነው። ከዛ ለበቆሎ ምርት መሬት እየተቆፈረ ነው። ለቀጣይ ምርት አሁን የምንዘጋጀበት ነው። ስለዚህ ሶስት ትርጉም ይዘን ነው ደራሮ ነው የምናከብረው። አንደኛ የአመት መሸጋገሪያ ነው። ሁለተኛ ባለፈው የዘራነውን ሰብስበን ወደ ጎተራ የምናስገባበት ነው። ሶስተኛ አሁንም ለሌላ ምርት ለቀጣይ ምርት ደግሞ የምንዘጋጅበት ነው። የጌዲዮ ህዝብ ከአሮጌው ወደ አዲሱ ዓመት ሲሸጋገርም በምስጋና ነው። ስንሻገር ግን በየቤታችን ሁሉ እቃ ስርዓት አለ። ከአመት አመት አሻገረኝ እንኳን አሻገረ አሁንም አሻግረን የሚለውን በየግቢ ሁሉ እቃ ይኖራል። ሁሉ እቃ ስርዓት ስናደርግ ባለፈው ከነበረው ከተለያዩ አደጋዎችና ከተለያዩ ችግሮች እግዚአብሔር አንተ አስመልጠሃል። አሁንም ከበሽታ አፈውሰን ጠብቀን፣ ከጦርነት ጠብቀን፣ መልካም ነገር ለህዝቦቻችን ይፈጠር በሚል ሁሉ እቃ ተዘጋጅቶ በዛ እየተጸለይን በአባገዳ አማካኝነት ከሁሉ እቃ ሶስት ጊዜ ዞረን በአራተኛ አቋርጠን እናልፋለን። ክፉ ሁሉ አይነካንም ማለት ነው። የጌዲዮ ህዝብ የባሌ ስርዓት መሪው አባገዳ ቢፎን ዋቆ ባህላችን የጋራ እሴታችን ነውና እናክብረው ሲሉም መልእክት አስተላልፈዋል። ባሌ ስርዓት ማለት ደግሞ የጌዲዮ ባህላዊ አስተዳደር ስለሆነ ከሃይማኖት ጋር ባሌ ስርዓትና ሃይማኖት የሚጋጭ ነገር አይደለም። ሃይማኖት የግል ነው፣ ባህል ደግሞ የጋራችን እሴት ነው። ባህል የተጣላውን የሚያስታርቅ ነው። ባህል ሰርተን የምናድግበትን የምንለውጥበትን መስመር የሚያበጅ ነው። ልጆቻችን እንዴት እንደምናሳድግ አክብሮት እንዴት እንደምንሰጥ እንዴት እንደምንከባበር ሀገራችንም ይዘን የምንቀጥልበትን መስመር የሚያሳይ ስለሆነ ባህል እናከብር የሚል መልእክት አስተላልፋለሁ። ይኸው የጌዲዮ ብሔር ዘመን መለወጫ በዓል ደራሮ በነገው ዕለት የብሔሩ ተወላጆችና ተጋባዥ እንግዶች በተገኙበት በታላቅ ድምቀት ይከበራል።